የኢትዮጵያውያን የአንድነት ውጤት የታየበትና ጀግንነት የነገሰበት የአድዋ ድል ታሪክ የኢትዮጵያውያን የነጻነት አርማ የጥቁር ሕዝቦች የነጻነት ቀንዲል የሆነ ድል ነው። በእርግጥ ይህን ድል ኢትዮጵያውያን በዘመናት ጅረት በተለያዩ ሁነቶች እያሰቡት ቢቆዩም ከድሉ ግዝፈት ብሎም ከታሪኩ ስፋትና ጥልቀት አንጻር ግን በሚገባው ልክ ሲዘከርና ሲታወስ እንዳልነበር ይታመናል። ይህን በዓለም ዙሪያ ከተመዘገቡ ታላላቅ ክስተቶች ውስጥ አንዱና አይረሴ የሆነው የድል ታሪክ ዛሬ ላይ የአዲስ አበባ ከተማ አስተዳደር ባስገነባው የአድዋ ድል መታሰቢያ ፕሮጀክት ምክንያት በርካቶች ጋር እንዲደርስ በርካቶችም ድሉን እንዲያውቁትና እንዲገነዘቡት ምቹ መደላደል ተፈጥሯል። የፕሮጀክት የአዲስ አበባ ከተማ አስተዳደር እሴቱ አድርጎ እየተገበረ በሚገኘው የ724 የስራ ክንውን እየተገነባ ያለ ሲሆን በዘርፉ ያለን የስራ ባህል እየቀየረ መሆንም ችሏል። በከፍተኛ ክትትል በቀንም በሌትም እየተገነባ በሚገኘው በአድዋ ድል መታሰቢያ ፕሮጀክት የምሽት ቅኝት ያደረገው ኤኤምኤን ፕሮጀክቱ በተያዘለት ጊዜ እንዲጠናቀቅ በከፍተኛ ርብርብ እየተገነባ ስለመሆኑ ተመልክቷል። በዚህ ሰዓት ላይ ሁሌ በ24 ሰዓት ሙሉ ብንሰራ ምን ያክል እንደምንለወጥ ይሄ ማሳያችን ነው ብዬ አስባለሁኝ። ሁለት ቀን ሶስት ቀን የሚሰሩ ስራዎችን ነው እኛ በአንድ ቀን ሌሊትም ጭምር ሰርተን እናድረው። የስራ ባህል ሲለወጥ ግለሰቦች ይለወጣሉ፣ ሀገር ይለወጣል እና እጅግ በጣም ከፍተኛ አስተዋጽኦ አለው። ፕሮጀክቱን በአጭር ጊዜ ውስጥም እውን እንዲሆን ያደረገው አንዱ ይሄ የስራ ባህላችን መለወጡ ነው ብዬ አምናለሁ እኔ። በዚህ ፕሮጀክት ግንባታ ላይ የመሳተፍ እድል ያገኙ ዜጎች ፕሮጀክቱ ታላቅ ድል የተከወነበትን ታሪክ ተሻጋሪ ለማድረግ እየተገነባ ባለ ፕሮጀክት ውስጥ መሳተፋቸው ስራቸውን በፍላጎትና በከፍተኛ ተነሳሽነት እንዲሰሩ ምክንያት ስለመሆኑ ይናገራሉ። ትላንት አባቶች በአድዋ ባስገኙት ድል ዛሬ ትውልዱ በነጻነት እንዲኖር ስለመሆኑ የሚያምኑት እነዚህ ዜጎች የነዚህ ብርቱ ኢትዮጵያውያን ድል የሚታሰብበት ፕሮጀክት ውስጥ መሳተፍ የላቀ ደስታ የሚፈጥር ስለመሆኑ ያወጋሉ። አድዋ ፕሮጀክት ላይ በመሳተፌ እጅግ በጣም ትልቅ ኩራት ነው የሚሰማኝ። እኔ እንደ ዜጋ በዚህ ሰዓት እዚህ ዜ ቁሜ ይሄ ማበረከቴ ለእኔ ትልቅ ደስታ ሰጥቶኛል። አሁን በዚህ ስራ ላይ በመሳተፌ ደስተኛ ነኝ፣ እድለኛ ነኝ ብያምናለሁ። እንደ አንድ ዜጋ እዚህ ትልቅ ታሪክ ላይ እዚህ ትልቅ ፕሮጀክት ላይ የበኩሌን የዚህ ትውልድ አካል ሆኜ የበኩሌን አሻራ እንዳሳርፍና እድሉን በማግኘቴ እጅግ በጣም ደስ ይለኛል፣ ትልቅ ኩራትም ይሰማኛል ማለት ነው። ፕሮጀክቱ ሲጠናቀቅ የአዲስ አበባ ከተማ ተወዳዳሪነትን እንዲጨምር ከማድረጉ በዘለለ ተጨማሪ ገጽታን የሚያላብስ መሆኑን የሚናገሩት በፕሮጀክቱ ግንባታ ላይ የተሳተፉ የሚገኙ ዜጎች ፕሮጀክቱ በፈጠረላቸው የስራ ዕድል ተጠቃሚ ከመሆናቸውም በላይ በግንባታና ምህንድስና ዘርፍ የካበተ እውቀት መሸመት እንደቻሉም ተናግረዋል። የእውቀት ሽግግሩ በጣም በሰፊ ስፔሻሊ ከማቴሪያል ጋር ተያይዞ ከፕሮጀክት ቴክኒኮች ጋር ተያይዞ ብዙ የቻይኖች ሰዎች ድርጅቶችም ስላሉበት ስለተሳተፉበት እጅግ በጣም ብዙ ትምህርቶችን ቀስመንበታል። በደንብ ተጠቅም ያለው ለብዙ ሰዎችም የስራ እድል በስራችን ቀጥረን እያሰራን ስለሆነ የስራ እድል ለብዙ ሰዎች ፈጥረናል። እኛም ተጠቃሚ ሆነን ሌሎችንም እየጠቀምን እንገኛለን። እንግዲህ ይህ ፕሮጀክት እንዳየነው በጣም በአይነቱ በጣም ግዙፍና ከተማ ውስጥ ከተሰሩ ፕሮጀክቶች አይ ቲንክ ትልቁ ነው ብለ የተሳሳትኩ አይመስለኝም። ትልቅ ግብዓት ለከተማዋ ያገለገለ ነው የዓለም ነው ብዬ አምናለሁ በግሌ። ይህ የኢትዮጵያውያን የደም ውጤት የሆነ ድል መታሰቢያ ፕሮጀክት በከተማ አስተዳደሩ ከፍተኛ ክትትል እየተገነባ የሚገኝ ፕሮጀክት ነው። በመዲናዋ እየተተገበረ የሚገኘውን የ724 አሰራር ባህል በላቀ ሁኔታ የታየበት ፕሮጀክት መሆኑን የሚናገሩት በምክትል ከንቲባ ማዕረግ የአዲስ አበባ ከተማ አስተዳደር የከተማ ውበትና አረንጓዴ ልማት ቢሮ ኃላፊ ዶክተር ጀማሉ ጀንበር ፕሮጀክቱ እንደ ከተማ አስተዳደሩ በቀጣይ ለሚታሰቡ ስራዎችም ጉልህ ተሞክሮና ልምድ የተገኘበት መሆኑን ተናግረዋል። የአዲስ አበባ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሞገስ ጥበቡ በከተማ አስተዳደሩ እየተለመደ የመጣውን በጎ የስራ ባህል በመመርኮዝ በፕሮጀክቱ ዙሪያ እየተገነቡ የሚገኙ መንገዶች በከፍተኛ ፍጥነት እየተከናወኑ መሆናቸውን ተናግረዋል። ይህ ስራ እያደገ እየጎለበተ የመጣ ነው። አሁን ላይ ግን እጅግ በጣም ለቀጣይም ተሞክሮ ሊሆን በሚችል አግባብ የሁሉም አካላት የስራ ባህል የጎለበተበት ቀጣይ ለምናስባቸው ስራዎችም ትልቅ አቅም እና ተሞክሮ ሊሆን የሚችል ነው ተብሎ ይታመናል። በቀን ብቻ ሰርቶ ማከናወን የማይቻል በመሆኑ በሌሊት በምሽት መርሃ ግብርና በሌሊት መርሃ ግብሮችም በከፍተኛ ርብርብ እየተሰራ ይገኛል። ይሄ እንግዲህ የስራ ባህላችን ከጊዜ ወደ ጊዜ እየተሻሻለ መሄዱን የሚያሳይ ነው። ፕሮጀክቱ የኢትዮጵያውያንን አንድነት ሊያጠናክር በሚችል መልኩ እየተገነባ ያለ መሆኑ የተገለጸ ሲሆን ፕሮጀክቱ እየተገነባ የሚገኝበትን አካባቢ ጨምሮ ለአዲስ አበባ ከተማ ተጨማሪ ገጽታ እንደሚሆንም ተመላክቷል። እጅግ በጣም ደስ በሚል ሁኔታ አጠቃላይ የከተማችንን ገጽታ ሊቀይር በሚችል መልኩ የኢትዮጵያውያንን አንድነት፣ አብሮነት፣ ወንድማማችነትን ሊያጎለብት የሚችል ትልቅ ፕሮጀክት ነው። በታሰበለት ጊዜና ጥራት እጅግ በሚያኮራ መልኩ እየተጠናቀቀ ያለበት ሁኔታ ነው ያለው። ከፍተኛ የትራፊክ መጨናነቅ ይታይበት
የነበረው ፒያሳና አካባቢውን ባንድ አቅጣጫ ብቻ ትራፊኩ መሄድ እንዲችል በማድረግ የትራፊክ ፍሰቱ ላይ ትርጉም ያለው ለውጥ የሚያሳዩ የመንገድ መሰረተ ልማቶች እየተገነቡ ይገኛሉ።